بسم الله الرحمن الرحيم احمدك ربي حمد الشاكرين واسلي واسلم على خير الحدي والسراج المنير وامام المتقين صلوات ربي وتسليماته عليه قال الله تبارك وتعالى في كتابه العظيم وكان له ثمر فقال لصاحبه وهو يحاوره انا اكثر منك مالا واعز نفرا رب اشرح لي صدري ويسر لي امري واحلل عقده من لساني የፍቃሁ ቀውሊ አሚን ያ ረብ ልዓለሚን አሰላሙ ሌይኩም ረመቱላ ወበረካትሁ ረመን ሞባረክ በርናመጅኩም ረቢክ መልካም ረመን እመኝላቸዋለሁ ይህ ክፍል19 የጌታ መጽሐፍ የተሰኘው ፕሮግራማችን ምዕራፍ 18 ሱቱልካፍን እየቃኘ እንገኛለን በክፍል 18 ላይ አያ እያብራራን ነበረ የሁለት ጓደኛ ማቾች ታሪክን በተመለከተ ነው እነዚህ ሁለት ጓደኛ ማቾች አንደኛው ሀብታም ነው ሌላኛው ደግሞ በጣም ምስኪን ደሃ ነው ይሄ ሁሉ ነገር የሞላለት ጓደኛው ለዚህ ለሚስኪን ለድሃው ሲለው የነበራቸውን ድራጎቶሪ የሆኑ ተርሞች በጣም ዝቅ ጓደኛውን የሚያይበትን መንገድ እያየን ነበረ በተለይም فقال له لصاحبه لو لقد نجوا لو راجون دزيا لو وهو يحاوره سنة جمرنا نجور نجمرونا أنا أكثر منك أنا كانت بلت أهلهم مالا بجنزب وعزنا فرا وعزنا فرا مالد مان باور لني يمسر اللي سويت حاله indirectly كانت بلت اني authoritative نين ب ب ب ሰራተኞቼ ላይ አቅም አለኝ በሰራተኞቼ ላይ የበላይ ነኝ ሰራተኞቼ ለእኔ ፍጹም ታዛዥነትና ክብር ያሳዩኛል እና በሰራተኞች መል የተከበርኩኝ ነኝ ስልጣንም ያለኝ ነኝ በሰራተኞቼ ላይ የሚል ምልከት አለው ዋዕዙ ነፈራ የሚለው ያን ነው የሚያሳየው ስለ አና እያወራን ነበረ ባለፈው ክፍል ላይ እኔ እኔ የሚለው አና የሚለው ስሜት ይህን ሰው በጣም የጎዳው ነው ይሄ ኢጎስቲካል ፐርሶናሊቲ ተብሎ የሚጠራው በስነልቦና ትምህርት ውስጥ የኩራተኝነት ስሜት የኩራተኝነት ስብ እና የተላበሰ ሰው ነው ይሄ የሚረካው የሚደሰተው ባለው ነገር ሳይሆን ሰዎች ያለውን ነገር አለው ብለው ሲያወሩለት ና ሲሰጡት እሱ እንዳለ እውቅና ሲሰጡት ነው መርካት የሚችለው አይገርማችሁም አንዳንድ ሰዎች አሉ አላ የጠብቀን ደጋ ሳምቲንግ የሆነ ነገር አላቸው ባላቸው ነገር ከመደሰት ይልቅ በዙሪያ ያላቸው ነገር አይደል የሚያስደስታቸው ያላቸው ነገር ደስታ በእነሱ ውስጥ መርጫት የሚችለው እኔና እናንተ እነሱ አላቸው እናንተ እኮ አላችሁ ብለን እውቅና የሰጠናቸው ጊዜ ሳትስፋክሽን ይኖራቸዋል የዛኔ ነው እርካታ በውስጣቸው የሚኖረው ና እኔ በሚል ስሜት አለም ጠፍታለች እኔ የሚል ስሜት ሰዎችን ከባድ ችግር ውስጥ ይከታል እኔ የሚለው ስሜት በአገር በአንድ ሀገር ላይ የሚኖሩ ህዝቦች እርስ በእርስ ብረት አንስተው እንዲዋጉ ያደርጋል ወንድም ለወንድሙ ጠላት እህት ለህቷ ጠላት እንድትሆን ያደርጋል እኔ የሚለው ክፉ ስሜት እኔነት አንዳንድ ጊዜ በግለሰብ ደረጃ ብቻ ላይ ሆን ይችላል ኢቭን በተቋም ደረጃ የሆነ ህዝብ በህዝብ ደረጃ እኛ የሚል ደግሞ ክፉ ስሜት አለ እኛ ኮንዲነን እኛ እንዲያደርገናል እኛ እንዲሰርተናል የእኛ ተቋም የተለየ ነው የእኛ ብሔር በጣም ይለያል የሆነ ነገር ያደረግ ነው እኛ ነን እኛ በመኖራችን ነው የምተነፍሱት የሚል አይነት የወረደ አስተሳሰብ ያላቸው ሰዎች አሉ እኛነት በጣም ክፉ ነው እኔ የሚል ስሜት በጣም አደገኛ ነው ለማንኛውም ወደ ጀነተሁ ይለናል አላ ኛው አያ يسو ودخل جنته يا تكلت سفرة وقبل يعني ينو قرآن سورة الكهف لهم مثل الرجلين جعلنا لأحدهما جنتين نميله هو لعندنا هو لا سنت هولت. ሁለት የአትክልት ስፍራ አለው ግን ወደ አትክልት ስፍራው ገባ ሲለን ግን ወደ አንዱ ነው የገባው ምክንያቱም አተታይም በአንድ ጊዜ ሁለቱም የአትክልት ስፍራ ውስጥ መግባት አይችልም ስለዚህ ወደ ከለ ጀነተ ኋለ አንደኛው የአትክልት ስፍራው ላይ ገባ ምን ነው አላ የፈለገ ብዙ ነገር ቢኖር መቶ ቤት ቢኖር መቶ መኪና ቢኖር መቶ ሱሪ ቢኖር መቶ ሸሚዝ ቢኖር መልበስ የምትችለው አንዱን ሸሚዝ ነው መልበስ የምትችለው አሴታይም አንዱን ሱሪ ነው መልበስ የምትችለው አንዱን ጫማ ነው መንዳት የምትችለው አንዱን መኪና ነው መኖር የምትችለው በአንዱ ቤት ውስጥ ነው ተጋብተና አዎ ነገ ከነገሩ ልትቀየር ትችል ይሆናል ግን አተ ታይም አንዱን ብቻ ነው መጠቀም የምትችለው ስብን አላ ነው ሁለት የአትክልት ስፍራዎች አሉት ግን የገባው አንዱ ነው አለ ምክንያቱም ሁለቱም ጋር መግባት አይችልም ወደ ከለ ጀነተሁ ወሁወ ዛሊሙ ሊነፍስሂ በጣም የመወደው ኤክስፕሬሴሽን ነው الله من هذا وهو يسو ظالم بدينه لنفسه نفس بدينه ونو و... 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 دخل جنته وهو ظالم لنفسه حال بلا البارغنية حال كونه ظالم لنفسه وده أتكلت سفرة سجبا سوي يا صبي الله I've got the power بس أبوش لا يسلت أنا لين I got the money جنزة بالين I got the full respect سوي تكبرني أبلونه يوم يحسبه يسوع ሰዎች ጋር ያለኝ እይታ ትልቅ ነው ብሎ የሚያስበው የአትክልት ስፍራ ውስጥ እየገባ አላ ሲገልጸው ምን አለ ዛሊሙ ሊነፍሲ አሁን አስቡት ሰውየ ወደ አትክልት ስፍራው እየገባ ነው ከጀርባው ሰውነቱ ላይ የተጻፈው ሊሙን ሊነፍሲ ነው ራሱን የበደለ የሚል ነው ሊሙ ሊነፍሲ በጣም ለምን እንደምወደው ታውቃላችሁ እዚህ ቦታ ላይ ክፍል 18 ላይ አንድ ነገር ብያችሁ ነበር ስለ አትክልት ስፍራው ሳወራችሁ የአትክልት ስፍራውን አላ ሲገልጸው ወለም ተዝሊም ሚንሁ ሸይአ የሚል ቃል አለ ብያችኋለሁ እና ያችን ቃል ልብ በሉልኝ ብያችሁ ነበረ ለዛሬ ይፈልጋታለሁ ከፍ ብላችሁ ቁጥር 33 ላይ ስታዩ የአትክልት ስፍራ ወለም ተሊም ሚንሁ አስምሩበት ወለም ተሊም የሚለው ወለም ተሊም ሚንሁ ሸይአ የአትክልት ስፍራ ሁለቱም እ የአትክልት ስፍራዎች አንድ በሱ ላይ የሚያጎሉበት ነገር የለም አንድ 100 ፕሮዳክቲቭ ነው ፍሬያማ የሆነ ነገር ነው የሚሰጠው እርሻው ሰውየው ግን በሚያሳዝነው ሁኔታ እርሻው ለሱ ታማኝ ሆኖ 100 ፍሩትፉል ሲሆን ፕሮዳክቲቭ ሲሆን ወለም ቶትል የሚንሁ ሸይአ ሲሆን በሚያሳዝነው ሁኔታ ሰውየ ግን ራሱን ነው ኢንዳይሬክትሊ ምን መሰላቸው ቁርአን ኢንዳይሬክት

አዶን ንክ አይመስለኝም አንተ ቢዳ ሃዚህ አበዳ ይሄ ያለኝ ሀብት ያለኝ ፍሩቶች ያለኝ ወካነ ለሁ ተመራላለም ያለኝ ነገር ኤቭሪቲንግ ይጠፋል ብዬ በፍጹም አላስብም አለ ይጠፋል ብዬ በፍጹም አላስብም እነዚህ አይዲያዎች ላይ ይህንን አያ ላይ ስ አንዳንድ ነገሮችን ቆም ብለን ለማየት እንሞክር ወሁወ ዛሊሙን ሊነፍስህ ስቴት ኦፍ ማይንዱ ራሱን የበደለ ነው ብያቸዋለሁ ሰውየው ስለ ራሱ የሚያስበው ነገር አለ አላህ ደግሞ ስለ እሱ ያለው እይታ አለ አላህ ስለ እሱ ያለው እይታ ነው ለራሱ ያለው እይታ ደግሞ ነው እኔ በጣም ባለ ሀብት ነኝ ነው በጣም ወሳኝ ነው ከዚህ በፊት እዚህ ፕሮግራም ላይ ደግሜ ደጋግም ያለው ዩር እይታ ሁሉ ነገር እይታ ነው ነገር የምታይበት እንዴት ነው ስለ ያለው አመለካከት ስለ ራሱ አስተሳሰብ እኔ ተከበርኩ ነኝ ባለ ነው አላህ ደግሞ ስለ ያለው እይታ ወهو ظالم لنفسه ነው ሁል ግዜ እኔና እናንተ ማሰብ ያለብን ነገር እኔ አላህ ዘንዳ ያለኝ እይታ ምን አይነት እይታ ነው እኔ አላህ ዘንዳ ያለኝን እይታ ለማወቅ ራሴን በቁርአን አስተምሮት መፈተሽ ነው የቁርአን አያቶች እኛ አላህ ዘንዳ ያለንን ቦታ አላህ እኛን የሚያይበትን ቦታ ቁልጭ አድርገ ነው የሚያሳየው ስለዚህም የአላህ እይታ ስለ ሰውየው ነው ሰውየው ስለ ራሱ ያለው እይታ የተሳሳተ ነው ያ ማለት ሰውየው በራሱ ዲሉዥናል ነው ዲሉዥናል ቲንኪንግ ነው ያለው ስለ ራሱ ያለው ፍጹም የተሳሳተ ነው ይኖ አንዳንድ ሰዎች አሉ በተለያዩ ሚዲያ ላይ የምታያቸው ምናም ይመጡልል ስለ ራሳቸው ያላቸው እይታ በቃ ይገርመሃል በቃ አሜዚንግ ነው አንዳንድ ጊዜ የሚገርሙኝ ከስርኛ ማሻላ ምናምን ብለ ምንለው ነው በጣም የሚያሳዝነኝ እና ስለ ራሳቸው ያለቸው እይታ በጣም የሚገርም ነው ወያሕሰቡን አነውም አላሸይ ይላል ቁርአን በጣም ቢሩፉን ነው ወይም ሓሽር ላይ ይመስለኛል ወያሕሰቡን አነውም አላሸይ የሆነ ነገር ያሉ አድርገው ራሳቸውን ያስባሉ ይላል አላህ ግን ምንም ላይ እኮ ናቸው በጣም ነው የሚያምር ይሄ አይ ወያሕሰቡን አነውም አላሸይ የሆነ ነገር ላይ እንዳሉ ያስባሉ ግን ምንም ላይ ናቸው ምንም ባዶ ናቸው ማለት ባዶ ሆነው የሆነ ልብስ መልበስ ስለቻሉ ብቻ የሆነ ቃላት መናገር ስለቻሉ ብቻ ድርጊታቸውን ስታየው እንቅስቃሴያቸውን ስታየው ይኖ አና የሚል ስሜት አለው በአፋቸው አይሉም ቨርባሊ አይሉም እኛ ምናምን አይሉም ግን አክሽናቸው ድርጊታቸው ይኖ አቲቱዳቸው ሁሉ ነገራቸው ድርጊታቸውን በደንብ ስታየው የሚያንጸባርቀው ሪፍሌክት የሚያደርገው ግን አና የሚለው ነው እንደኔ እኮ ቆንጆ የለም እንደኔ እኮ የሚናገር የለም እንደኔ አንደ በተሩቱ የለም እንደኔ ሀሳብ ያለ የለም እንደኔ ዲኑን የሚያገለግል የለም እንደኔ እኮ ቆንጆ የለም እንደኔ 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 ከእኔ የበለጠ አዋቂ የለም ከእኔ የበለጠ እንትን የለም ብሎ ማሰብ በእኔ ጌታ መንደሆን ታቃላችሁ የአላን ቁድራ መገደብ ነው ከእኔ የበለጠ ቆንጆ የለም አለምን ማለት ነው አላ ስንት ቆንጆ ሞልቶታል ወሰወረኩም ፈአሰነ ስወረኩም ነው ያለው ለቀድ ከለቅን ልኢንሳን ፊ አሰን ተቁዊም ነው ያለው አረል ስለዚህ ከእኔ የበለጠ ማንም የለም ብየሳስብ አላ ከዚህ የተሻለ አይሳራ ምያልኩ እኮ እየግድ መደምኩኝ ነው ሎት ሮንግ ነው የአላህን ቁድራ ኢንዳይሬክትሊ መካድ ነው አና የሚል ስሜት ውስጥ ይኖራል ዛሊሙን ሊነፍስህ ይሆና ይ አንዳንድ ሰዎች ያሉ ሚዲያ ላይ በጣም ሰው የሚያጨበጭብላቸው ሶሻል ሚዲያ ላይ በጣም ሰው የሚያጨበጭብላቸው ሰዎች ስለእነሱ ያላቸው እይታ በጣም አሪፍ ላይ ናቸው ነው እነሱም ስለ ራሳቸው ያላቸው እይታ በጣም አሪፍ ላይ ናቸው ቁርአን ደግሞ ወሁወ ዛሊሙን ሊነፍስህ ነው የበደለ ሰው ነው ብሎ ይገልጸዋል ወሁ ዛሊሙን ሊነፍሲ ምንም የማይጠቀም የማይረባ የሆነገር ሲያግበሰበስ ታያቸዋለ ምንም ጥቅም የለ ወሁ ዛሊሙን ሊነፍሲህ ሰው ሁሉ ነገር ኖሮት ማቴሪያል ጌን በጣም መጥፎ ነገሩ ይ ማቴሪያሊስቲክ መሆን ቁሳዊ መሆን አንተነትን እንድትረሰው ያደርጋል አንተነትህን ማስረሳት የቻለ ኢኮኖሚካ ፖለቲካል ፓወር ትርጉም የለው በሌላ አባባል ምን ማለት ይመስላችሁ ሰልፍ ነስ ራስነት አንተነት አንቺነት እኛነታችን its more ከምንም በላይ የላቀን ከምንም በላይ የላቀ ነው እኮ ነው እኛነታችን ላይ ክብር ስላለን ሂማን ስለሆነ በሰውነት ክብር ስላለን የሆነ ቦታ ላይ ሄደን በጣም ያማረ የሆነ ሮያል የሆነ የንጉሳዊ የሆነ አቀባበል ያለበት ቦታ ላይ ተቀብለውን በጣም ጥሩ ምግብ እየበላን ጥሩ ነገር እየጠጣን ጥሩ ኢንቫይሮንመንት ውስጥ ሆነን የእኛን ክብር የሚነካ ሰው ንግግር ቢያደርግ ግን ሀርት እንሆናለን ያን ቦታ እንፈልገውም ጥለነ ሄዳለን ከምናየው የሚመች ኢንቫይሮንመንት አካባቢ ክብራችንን እናስፈልጣለን ሰልፍነስ የሚባለው ሰልፍ ወርዚነስ የምንለው ነገር አለ ለራስ ቦታ መስጠት ተግባብተና ለራስ አንድ ነገር አስብ ውስ የሆነ ሰው ሁሉ ነገር አለው እና እኛ በዱኒያ አለው የሚባል ነገር ሁሉ አለው ሁሉ ነገር አለው ግን ራሱን የበደለ ሰው ቢሆን አላህ ደግሞ ለሱ ያለው እይታ ወሁወ ዛሊሙ ሊነፍሲ ኮነ ምን ነው ጥቅሙ ምንድነው ፋይዳው ዋት ፖይንቱ ምንድነው አላህ ዘንዳ ያለኝ እኔ አላህ እኔን የሚያይበት እይታ ምንድነው ብሎ ማሰብ በጣም አስፈላጊ ነው سبحان እሺ ቃለ قال አንተ اظن انت بيد هذه ابدا ايه بفصوم يميطف هاي ይሄ ሳይኮሎጂካል ፕሮብሌም ይፈጥራል ነው ማቴሪያሊስቲክ መሆን በጣም ቁሳዊ መሆን ቆሳዊ መሆን ስለ ንቦናዊ ችግር ይፈጥራል ስለ ንቦናዊ ችግር የሚፈጥረው ምን ያለን ነገር በሙሉ የሚጠፋ አይመስለንም ምንም በፍጹም የሚጠፋ አይመስለንም ሁልጊዜ ጊዜ ቋሚ ያደርገን ነው የምናስበው ከዛ አንድ ቀን የጠፋ ጊዜ አቤት የሚወደቀው አወዳደቅ በጣም አስከፊ ነው በጣም ምን አይነት አቅም አለው መሰላችሁ ማቴሪያሊስቲክ መሆን ቁሳዊ መሆን ዲሉዥናል የሆነው ቲንኪንግ ይኖረናል የተሳሳተ የሆነ አስተሳሰብ ይኖረናል ሪያሊቲን አይናችንን ገልጠን እንዳናይ ይከለክለናል እውነታን ማየት እንዳንችል ያደርገናል ሰዎች ለዛ ነው ነገሮች ሁሉ አልጋ ባልጋ ሲሆንላቸው ምቹ ሲሆንላቸው ሳምታይምስ የሚገርማቸው ነገር ነገሩ ራሱ ከአላህ መሆኑን ይረሱታል የተሰጣቸው ነገር ሁሉ ከአላህ መሆኑ ይረሱታል እንደዚህ ያለ ቀጥሎ 36ኛው አያ ላይ ወማ አዙኑ ሰዓተ ይማ የትንሳይ ቀን ይመጣል ብዬ በፍጹም አላስብም ወለኢሩዲእቱ ኢላ ረቢ ኢቭን ፍ ፎርስድ ቱ ሪተርን ባክ ቱ ማይ ሎርድ ወደ ጌታዬ ዘንዳ ተገድጄ ወለኢሩጅዒቱ አለም በፍቅር ነው ኖ ሩዲቱ ፓወርፉሊ ፎርስፉሊ በጉልበት ወደ ጌታ እንኳን ቢመለስ ብመለስ የትንሳይ ቀን ኖሮ ለአዲደነ ኸይረ ሚንሃ ሙንቀለባ አሁን ካለሁበት የተሻለ የሆነ ነገር በአራ አላህ እንደሚያዘጋጅልኝ እርግጠኛ ነ ይሄ ሰውየ ሙስሊም ነው ሙስሊም ነው እና ምን አለ በጣም የሚገርማቸው ነገር የትንሳይ ቀን የሚመጣ አይመስለኝም አለ ገንዘብም የሚጠፋ አይመስለኝም አለ በፍጹም እንደው የትንሳይ ቀን አለ እንኳን ቢባል እንዶ ለመስማማት እንኳን ዩ ኖ ዋት አላህ እኮ እዚህ ዱርና ሲኖር አቀማጥሎኛል ዛሬ እኔ የምኖረው ምርጥ ህይወት አላ ስለወደደኝ ነው ከማንም በላይ ስላላቀኝ ነው እኔ ጋር ያለው ነገር እኔ ስለተወደድኩኝ አላ ዘንድ ስለተከበርኩኝ ነው አስበዋል በዱኒያ እንደዚህ ፏ ካደረገኝ በሚቀጥለው አራ ደግሞ ሁሉ ነገር ኔ ነው የሚሆነው ከመዋን ይህ ያድግኛ አስተሳሰብ ምንደሆን ታቃላችሁ ይሄ ሁ ሰው እየተናገረው ገንዘብ ያለውን አቅም ነው የሚያሳየው መኒ ያዝ ጋት ገንዘብ በእኛ ሳይኮሎጂ ላይ በእኛ አስተሳሰብ ላይ ያለውን በጣም አደገኛ ጉልበት ነው የሚያሳየው የዚህ ሰው የተሳሳተ አስተሳሰብ ሌላኛው ምንድነው አኺራ የለም ሊኖር አይችልም የሚል አቋም ላይ ደርሷል አይገርማችሁ ለምን መሰላችሁ ለሱ ዱንያው ጀነት ነው ሁሉ ነገር እዚህ አለው? ተስፋ የሚያደርገ የሚጠብቀው ነገር የለም የረሳው እዚህ ያለው ነገር ሁሉ ጠፊ ነው እና ጃልና ማዕለ አር ዚነተ ላሃ ሊነብልኦሁም አዩሁም አሰኑ አመላ ወኢና ለጃሉነ ማለይ ሳዒዳን ጆሮዛ ምድር እንደምትጠፋ ረስቶታል ይህ ሰው ካኒ ኢማጅን ማቴሪያሊዝም ማድረግ የሚችለው አቅሙ ቁሳዊነት ማድረግ የሚችለው አቅሙ ስለ አላህ እንኳን የተሳሳተ አስተሳሰብ እንዲኖረን ያደርገናል ቅድም ብያችኋሉ ቁሳዊ መሆን እውነታን እንዳና የማገድ አቅምለሁ ብያቸዋሉ እውር ነው የሚያደርገውአይ ሰዎች አንድ ሰው ስ ያስቡት ነገር ማየት ይችላል ግን ከራሱ ታውሯ ተብሎ ሁሉ ነገር ራሱን ግን ማየት አይችልም ምን ማለት ማየት አይችልም በጣም ነገር የማድረግ ቅም ለሁ ከፍ ብሎ በጣም ቆሳዊ ሰው ሲሆን በአላህ ላይ የተሳሳተ አስተሳሰብ ይኖር ስለ አላህ የተሳሳተ አመለካከት ነው የሚኖረው አላህ እዚህ ተከራ አርጎኛል አመቻችቶኛል የሚቀጥለው አኼራ ማቶ በቃ እንደው መጀመሪያ የሚጠራው አላህ እኔ ነው ብሎ እንዲያስብ ነው የሚያደርገው በጣም አደገኛ የሆነ አስተሳሰበን የመበረዝ አቀማ አለው የዚህ ጊዜ ጓደኛው ሁሉ ነገር ሰማና قال ለሁ صاحبه ጓደኛው እንደዚህ ያለው ምስኪኑ ደሃው وهو يحاوره ሂን ሽት ኦፍ ዘ ቶክ ሱኖ ነገሩን የጀመረው አከፈርተ بالذي خلقك من تراب ثم من نطفة ثم سواك رجلا لكن هو الله በጣም የሚገርም ነገር የተናገረው ቁጥር 37 ላይ ጓደኛው ይህ ሁሉ ነገር ሲናገር ሰማና ቀበል ደረገና አከፈርተ ማለት ነው ለ ከለቃከ ከአፈር የፈጠረ ጌታ ከአፈር ያስገኘህ ጌታ በእሱ ክደህበታል ማለት ነው ባይዘዌ ሰውየው እስካሁን ሲናገር የነበረው ነገር እኔ በአላ ክጃ አለው ብለል እንዲ አላለም በአላህ ክዳለ እንዲም ለአጅደን ኸይራ ሙንቀለባ ነው ወለኢሩዲቱ ኢላ ረቢ በጉልበት ወደ ጌታ እንኳን ብመለስ ወደ ጌታ ነው በጉልበት ብመለስ እንኳን የተሻለ ነገር ነው ጌታ የሚሰጠኝ ነው ያለው አላህ ጌታ በመሆኑ ሰውየው አልካደም ታዲ ሰው ለምንድ ከፈርተ ቢል ለዚህ ጓደኛው ለምንድ በላ የሚለው ብዙ አይነት ኩፍር አለ በጣም የሚገርማችው ነገር ሳይኮሎጂካል ኩፍር አለ ስለ ልቦናዊ ክህደት አለ ምን ማለት ነው ስለ ልቦናዊ ክህደት በአንድ በታችን አላህን ላንክደው እንችላለን ልባችን አላህን ላይክድ ይችላል በአስተሳሰባችን ግን ስለ አላ ያለን ተውድ ስለ ያለን አስተሳሰብ ሳይኮሎጂካል ኩፍር አለ ስለ ልቦናዊ ክህደት አለ አስተሳሰብ ያስተሳሰብ የስነ ልቦናዊ ክህደት አለ። አከፈርተ ቢለዚ ለቀ ከሚን ቱራብ ከአፈር የፈጠረ አለው ሁለተኛ አከፈርተ አልኩፍር ቢማዕና የጌታን ጸጋ በሚገባው መስገን ኩፍር በሁለት አይነት ኩፍር አለ አንደኛ ኩፍራን ኒዕማ አለ በጌታ ጸጋ መካድ ሁለተኛ ኩፍር የምናውቀው ሐቂቃ በአላህ መካድ ነው ኩፍራን ኒዕማ ነው እያወራ ያለው ማመስገን ሲገባ አላህን ሽኩር ማቅረብ ሲገባ በተቃራኒው ነው እየሆንክ ያለው ፀጋውን እያመሰገን ካደለም እኔ አለኝ እኔ ያለኝ እያልክ ነው አከፈርተ ቢለዚ ከለቀ ከሚን ቱራብ ከፈር የፈጠረ ነው ከፈር የፈጠረ ምን በጣም የሚገርሙ ይሄ ጓደኛ ምን እያለው እንደሆን ታቃለህ ሰውዬ ሁሉ ነገር አለኝ እያለው ነው እኔ በጣም የተከበርኩ ነኝ እያሆነ ፍሬንድ ምን እንዳለ ታቃለ አፈርነ ምና ለው አፈርነ ያንተ አፈር አንተ የተሰራበት አፈር ከኔ አፈር በጣም ኤክስፔንሲቭ ነው ማለትነው ውድ ነው እያልከኝ ነው አና አክፈሩ ሚንከ አለን አዙ ነፈራ የምትለኝ ሀቢቢ ኦርጅነን ላስታውስ አንተ ማለት አፈርነ ይሄ ብቻ አይደለም መ ሚን ኖጠፋቲን አለ አንተ ጌታ ኮ የሰራህኮ ከኑጥፋ ነው ድሮፕ ኦፍ ስፐርም አንተ ማለት ጠብታ ማነው የፍትወት ጠብታ ነ ሌላ ነገር አደለን ድሮፕ ኦፍ ስፐርም ነ ሌላ ነገር አደለን ኦርጂኔ ንገረኝ ንገረኝ ካልከኝ እያለ ነው ንገረኝ ካልከኝ እነግረሃለሁ አንተ ማለት ያ በጣም የሚያስቀይመው ወዲያውኑ ለመታጠብ የምትሮጠው ያ ፈሳሽ የለም ደካማ ደካማው ፈሳሽ አንተ ማለት ሱ ነው ነው አንተ ምንድነው የሚያስኮራ how you can ተገኝተ ስታበቃ ሁላችንም የተገኘንበት መሰረት እንትን መገኛችን አንዱ ምክንያት የሆነው ድሮፕ of ስፐርም ሆኖ ምንድነው የሚያቆራ መሰዋ ከረጁላ ከዛ ሰው አድርጎ የቀረጸ ጌታ ለዚህ ጌታ ማመስገን ሲገባ በሱ ላይ ትክድበት አለ ምን ይሁንክ ነው ያለው لكنه والله ረቢ ላኪንሁ አላሁ ረቢን ዛሬ አልጀምረም በጣም የሚ የሚገርም የሆ ፕ 8ኛው አያለት ንላ በሚቀጥለው ክፍለ ጊዜ ስንመጣ የምንቃኘው የሆናል በጠቀላላው ግን የ ፖይንቱ ዋናው ፖይንቱ ሀሳቡ ምንድነው ገንዘብ ዱንያን ማፍቀር በጣም ቁሳዊ መሆን ከሚያመጣቸው አደጋዎች መካከል አንዱ ሰዎች አራ የለም ብለው እንዲያምን ያደርጋቸዋል አራ የለም የሚለው በአፋቸው ላይ ላይሉ ይችላሉ ተግባራቸው ግን አራ እንደሌለየሚያሳይ ነው ሳይኮሎጂካሊ ግን በአራ ይክዳሉ አስተሳሰባ በአስተሳሰብ ግን አኼራን ይክዳሉ በተግባራቸው አኼራን ይክዳሉ እኛ ብዙ ጊዜ የምናስበው ኩፍር ሽርክ ምናምን ይሄ በቀጥታ በተግባር ማድረጉን ነው የምናስበው ወይም በአንድ በት መናገሩ ኖ የተለያዩ ነ አስተሳሰባዊ ኩፍር አለ በአስተሳሰብ ኩፍር ውስጥ ይከታል በአላ ላይ የተሳሳት አመለካከት እንዲኖረን ያደርጋል ቁሳዊነት ራሳችንን ወደ ውስጥ እንዳናይና ከራሳችን በእኛና በራሳችን ላቸው በእኛና በእኛ መካከል መጋረጃ ነው የሚያደርገው ራሳችን ማየት አንችልም ሱረቱ ካፍ ከመታስጠነቅቅባቸው መሰረታዊ የሶራዋ አጀንዳ መካከል አንዱ ሪስ ፋይቲንግ ሜትሪያሊዝም ነው ብያችሁ አለ ቆሳዊነትን መዋጋት ነው ቆሳዊነትን መዋጋት ማለት እስልምና ገንዘብን ይቃወማል ሀብታም ሆነን ይቃወማል እያልኩኝ አይደለም ወደፊት በደንብ አብራሯለሁ ባላንስ አድርገን ሚዛናዊ አድርገን የዱና ና ህይወታችን ህይወታችንን እንዴት መሄድ እንዳለብን የሚያሳይ ነው ለማንኛውም በክፍል ሀያ ላይ እንሻላ ቀጣዮቹ እናያለን ባረክላሁ ሊውለኩም አሰላሙ አሌይኩም